አይወቁም ሌሎቹ ደግሞ ዙፋኑ መሃል እስራ ሜትር ነው ይላሉ ጥጋቸውን ይዘው ከተማ የገቡ እዚህ ጋር ና ሙክር ወደ መሃሉ ሀያ ላይ ነው ዙፋኑ የሚላል እዚህ ጋር አስገባላችኋለሁ ና በሉ ፍክር ወደኛ ዳሩን ይዞ እንደ መጋኛ ና ሙክር ወደ መሃሉ ሀያ ላይ ነው ዙፋኑ ቀጥታ እነሱን ነው በቃ አንደኛ ስራ ነው ቢልቦርድ ቢኖር ኖሮ አንደኛ ይሆን ነበረ የምር Really nigga ጣቢያም ሸገር ነው ድርገታን በሰመንደር ዳሩን ይዤ ማለት ደረደር ወደ ጉዳይ ሳልደረደር ባንድ መንገድ ሳልሽ ከረከድሩስ ምን ነበር ሰላም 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 ውድ ኪራይ አክሽን ቤተሰብ ተከታዮች ተመልሰን መተናል እንግዲህ ዛሬም ኮሜንት ላይ በጠይቃችሁ መሰረት ዩዘር ኢሳት ምናም ኪራ ብላታ ፍላ ፓብሎ ከፕሪዝን ያበደ ዲስ ነው ሁሉንም ሶ ፕሊስ ስራልን ፕሊስ ፕሊስ ይላል እንግዲህ ፍላ ፓብሎ ማለት እንግዲህ የነ ኤምኦቢ ጀማ ነው እና እስር ቤት ነው ያለው እና ከእስር ቤት ዲስ ትራክ እንግዲህ ለቋል ሁሉንም ነው ይላል ደግሞ ሁሉንም ይላል ሁለተኛው ደግሞ አዲስ ድሪል አለ ከባድ ይላል አፍላ ድሮስ ምን ነበር ሚለው ሪአክት አርጊበት አንደኛ ስራ ነው ቢልቦርድ ቢኖር ኖሮ አንደኛ ይሆን ነበር የምር ቢልቦርድ ቢኖር ኖሮ አንደኛ ነበር ሲሪየስሊ የሚሆነው ብሏል እንግዲህ ምን አይነት ዘፈን ቢሆን የሚለውን ነገር ዛሬ እናያለን እንግዲህ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ ሲክስ ሚኒት ድሪል ብላታ ኤኬ ብላታ ኦኬ ከስሜ ልጀምር ስለኔ በደንብ እንድታውቁ በእውቀት ላዋዘው ራፔም እንዲሁ እንዳይሆን በደረቁ መርምሮ የሚያገኝ የነገርን ብልት እውቀቱ ሲታጀ በጠበቅ በብላታ ቦ ብላታ ይሉታል ሰው ሲያገኙ ገኔ አይነት ሰሞ ብትኖርም በዚህ ስም የሚጠሩ ሰዎች መኖሪያቸው እንደነበር ቤተ መንግስት ነገር ግን እንዲህ ያለው ስም አይሰጥም ነበር ለወታደር ለመኳንን ተሰጥቶም አያውቅም ላሽከሮነ እኔን ይላለ መሳፍት ስሙን አታገኘው ከሌለ የላቀ እውቀት የውኛም በ ምንድን ነው ስሙን አታገኘው ከሌለ የላቀ እውቀት እኛም በጊዜያችን ማለት የሆነ እንትን ነገር አረከው የሆነ ዘፈኑን ረስተኸው የሆነ ወረቀት ይዘ እያነበብክ ነገር ነው የሚመስለው እዚህ ጋር የሆነ ዘፈን እንዲመስል እኮ ቫይብ መስጠት አለባችሁ እና ምንድን ነው እኔ እንዴ ቀጥታ የሆነ ስድ ንባብ ነው የሚባለው እንደሱ ነገር አረግሹ ቆማ በጊዜያችን ዘመንበት መፍለጋዬ ጃልሜዳ ነው ሊያውም ካምተን የኛ አኩኩሉ ታንክ ውስጥ ነው ሌባና ፖሊስ በሪል ፒስል ነው ንጉስ ብቻ የኛ አኩኩሉ ታንክ ውስጥ ነው አኩኩሉ ስንጫወት ታንክ ውስጥ ነው የምንደበቀው ሌባና ፖሊስ ደግሞ ስንል ያው ሪል ፒስትል ነው በትክክለኛ ሽጉጥ ነው እያላችሁ ነው እሺ እንትን እኮ አሪፍ ነው ግን የሆነ ያለ ዜማ ስጠው ሌባና ፖሊስ በሪል ፒስትል ነው ንጉስ ብቻ አይደለሁም የነገስታት ንጉስ እንጂ ድንገት የማስደነግጥ እንደ አቶሚክ ፈንጂ ለከሷ ግት ማድረግ የምትፈልጊው ልጅ ነኝ ፍሩም ናይ ስትሄጂ ድምፁን ከፍ የምታደርጊው የኔ ሙዚቃ ነው መኪና ስትነጂ መጥረቢያውን ይስላል ዛፍ ቆራጭ ተማማ ዛፍ ሲያይ ሲያይ የኔም ድሪ ሊጮሃ ላይ ሆኑ ራፐ ስመለከት መንገዴ ላይ ልክ እንደዚህ ይን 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 ግንባሩ ላይ ኑሮ ከበት ከሚሰቃይ ሰው እያ የባደባባይ ትግስት የለይ ለሱ ጸባይ ትግስት የለይ ለሱ ጸባይ ልክ እንደዚህ ይን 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 ግንባሩ ላይ ኑሮ ከበት ከሚሰቃይ ሰው እያየ ባደባባይ ትግስት የለይ ለሱ ጸባይ ትግስት የለይ ለሱ ጸባይ ሩያን ተ ኦጂስ ኤሞቪ ተ ዋይጂስ ወንበዴው ለጉር ነው ሱስ እንዳይመስል የሚነፋው ለሙድ ነው እናንተ ለማስተማር ኤሞቪ የለባቸው ችግር ትንሽ ክትፈስዱ እውቀትን ክሰሙ ቁጭ ብላችሁ ኦኬ የሚነፈው ለሙድ ነው እናንተን ለማስተማር ሱሲ አይደለንም እያለ ነው እዚህ ጋር ለሙድ ነው እግሮች ተጭጫ ሲነኩባት ዝም እንደማትላ ራስ ነብር ቁጦ አይበርድም ጠላቷን ሳቀላቀለው ከአፈር ኤሞቢ ሲነካ ህሩ ያን ዝም ብሎ አያድር ለጠቅላላ እውቀት እንዲሆን ስሞች ልዘርዝር መጠሪያችን ህሩ ያን ነው ኪራሾ ስቴቫ ብለ ድኔም ብላታ መጠሪያቸው ኤሞቢ ነው ታሙላ ራስታ ዴቫ ሲምባ ኤኬ ሞክሼ ብላታ ሰፈራችን ጃልሜዳ ነው ኤኬ ኤ ጋዛ በሎ ቫይብስ ካርቴላችን ፍላ ፓብሎ ነው ታስሮ እንኳን
የሚደነበሩ ፖሊስ ያንቲ ፖሊስ ለማስመር ላይ ነው ዩ ብላታ ወንድም ጋሲ ወንድም ጌላ እኔ ማለው አባቱ ልጅ ለላብይ ሳልጉላላ አረኑሪ ለማጤና እስኪ ሆነ ነገር ቢያጭው እሺ ስለከ ኦኬ ስልክ ያወራ እዛ ሆኖ ነው ዲስ ያደረጋቸው በስልክ ነው እና ሪከርዱን ነው እዚህ ጋር ቢት አስገብተው እንትን ያሉበት ሰሰነኝ ያሽኝ ለማድረግ ምንም አልጉደለኝ የታሰረው ማልታሰርኩም ባይ ነው የልቡን ለማድረግ ወኔ ጉደለው በፍራቻ ብዛት ራሱን ያሰረው ከሩቅ እኔ ላይ ተህ ያሰንኪ መስልከው ባለፈው ሲሾፈኝ እጄ ላይ ካቴና የጨስኩ መስሎ ነው የልብን ሰርቺ ሀሳቢ ነርቺ የሰራው ስራ ለኔ ሽልማት የእጅ ብራሴስ ነው ማኔግስ አየኋቸው ከዛሬ ነገ ከተሻሉም ብዬ ሰማኋቸው ረዝሞ ተቸገሩ ምላሳቸው ጠቅ ጠቅ ላርግ እንዴ በኩ ኦኬ የጄ ብራስሌት ነው ለኔ ካቴና ምናምን የእንተናውን አሪፍ ነው የማን ነበር ፍላፓብሎ አሁን አሪፍ ነው ይሄኛው ግን ምንም በቃ ብላታ ወይስ ዘፉ ቡቲ ይሻልሃል የሚጥለው እንኳን አግኝቶ ሰንዝሮ ቢሰጠረ የቻይና ጫማ ጥፊ ይበቃሃል ሲበዛብህ ነው መወጋት ለውጉም እኮ ያስፈልጋል የወንድራሞት ምላጭ ይዞ ነው አለኝ የሚለው ስለት የትራማዶ ልብቀት ቤተሰብ እስኪለው አንተ እስከምትወለድ ይሻል ነበር ብትቀር ሆነ መና ጀማ ወንበዴ ነው የሰባት ሲደመር ዘጠና ተተኪው ዱርዬስ ፈጣን አደገኛ መችቻ መዋል እንዲህ ያለ ሰ አይሰማህም ወይዬ ይልሃል እዛው መጥቶ በራስ ቀጠና አንድ ደግሞ ዲለኝ የሚል ራፐር አለ ሆኖ ሽማግሌ ጋቢናው አይገባህም ካልተመቻቸ ሰባታቼ በብርሌ አስታውሳለሁ ኧረ ወይኔ እዚህ ጋ በቃ አሁን ገና ተናገርሽ አንቺ እዚህ ጋር አሁን የገባኝ አንድ ራፐር አለ ሊል ቡራን ነው እና አንድ ራፐር አለ ሽማግሌ ሰባታቼ ካልተመቻቸ ከሱ ጋር እንትን አትልም ነው እስቲ እዚህ ቶበራስ ቀጠና አንድ ደግሞ ሊልነኝ የሚል ራፐር አለ ሆኖ ሽማግሌ ጋቢናው አይገባ ኦኬ ሊልነኝ የሚል ራፐር አለ ሆኖ ሽማግሌ ሊል ቡራን ማለት ነው ትልቅ ሰው ነው ሊል ቡራ ይላል ሊል ማለት ያው እንደ ልጅ ነው ልጅ ቡራ ማለት ነው ደግሞ ሊልነኝ የሚል ራፐር አለ ሆኖ ሽማግሌ ጋቢናው አይገባህም ካልተመቻቸ ሰባታቼ በብርሌ ህፃናት ሰብስቦ ስድብ ያስጠናል ማስተማር ሲገባው ተረትን በምሳሌ ግን ራፕ ስታደርግ ያላት ትመስላለች ትንሽ ዝንባሌ ምን ቢገዝፍ ምን ቢችል መጨረሻው ዞሮ ዞሮ መሆን ነው የኔ ሎሌ በዚሁ መልክቴ ይድረስልኝ ለነከሌና እከሌ ለነከሌና እከሌ ለነከሌና እከሌ መስሎት የኤቲኤም በኡዚ ወንፊት ሆኗል ሲነቃ ከህልሜ ሰው መጥፊያ ሆኖ ምኞቱ አጉል ነገር አንዱ ተስፋ ሲቆርጥ አንደኛው ግን ሲያምን በስሌቶች ቁጥር አንዱ ውረድ ወይ ፍረድ ብሎ ፈጣሪ ሲደፈር ሌላኛው ሞኛሞኝ ስኬቱን ያስባል በቁጥሮቹ ቀመር ፋራዎች ሁሉም አንደኛው አያምንም አንደኛው አያውቅም ሶስተኛው አይሰርቅም ሌሎቹም አይስቁም መላ ወርከውም በ ኦኬ 369 ምናምን ነገር የሆነ ጊዜ እነ ሊል ሮባን ምናምን መሰለኝ እነ ቢግ ሮባን ምናምን እና በጣም ቁጥር ምናምን ይጠቀሙ ነበር እነሱ መሰለኝ 69 ዘጠኝ ሆነው እንኳን አይተነቀቁም ቢተነቀቁም እንደገበሩለት ከጥልቁ አይወጡም ሌሎቹ ደግሞ ዙፋኑ መሃል 10 ሜትር ነው ይላሉ ጥጋቸውን ይዘው ከተማ የገቡ 20 ኪሎ ሜትር ሌሎቹ ደግሞ እዛ ሜትር ነው ይላሉ 20 ሜትር ነው ሰፈሪ ዙፋኑ ያለው 20 ሜትር ላይ ነው ምናምን 20 ሜትር ላይ ብቻ እንደዚህ የሚል ነገር አለው እነሱ ነው የቀጥታ ፎከስ አድርገውለት ከጥልቁ አይወጡም ሌሎቹ ደግሞ ዙፋኑ መሃል 10 ሜትር ነው ይላሉ ጥጋቸውን ይዘው ከተማ የገቡ 20 ኪሎ እዚህ ጋር ናሙክር ወደ መሃሉ 20 ላይ ነው ዙፋኑ ይላል እዚህ ጋር አስቀባላችኋለሁ ዳሩን ይዞ እንደመጋኛ ናሙክር ወደ መሃሉ 20 ላይ ነው ዙፋኑ ቀጥታ እነሱ ነው በቃ ይሄ
ሜትር ኤቭሪዴ ተጉዞ ፍልስፍናዬ ይረቃል ከሶቃጥስ በላይ አቻነቱ ከነዘር ያቆብ ከነተዋናይ የመስፍን ብቃቱ እያለ በሶቪት ለምን ትሰራለ ፖሊን እንዳገኘሃት በቀድሞ ስራ ታፍራለ ቢቱን ፖሊ ካልሰራው ጣዕም አይኖረው ካሳብ ለመድረስ መኔ ቢቱን ይቀምምል ፖሊ የድሪሉ ሼፍ ዮሐንስ ልክ እንደዚህ ይን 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 ግንባሩ ላይ ኑሮ ከበድ ከሚሰቃይ ሰው እያየ በአደባባይ ትግስት የለኝ ለሱ ጸባይ ልክ እንደዚህ ይንይንይን ግንባሩ ላይ ኑሮ ከብዶት ከሚሰቃይ ሰው እያየ በአደባባይ ትግስት የለኝ ለሱ ጸባይ። ፓውሊ እንትን ሚክስ የሚያደርግላቸው ነው መሰለኝ ቢት የሚሰራላቸው በብዛት እሱ ልጅ ነው የሚሰራላቸው። አሪፍ ይሰራል። እንግዲህ ፓብሎ ከፕሪዝን ሆኖ እንግዲህ ሁሉንም ዲስ አድርጓቸዋል። ይሄኛውን ልጅ ግን አላወቅኩትም። ብላታ ማለት ይሄ ታሙላ ራስታ የምትባል አለች ኤኪ አለ። ይሄኛው ማን ነው? ለማንኛውም ወደ ሬቲንግ ስመጣ እንግዲህ ግጥሙ አሪፍ ነው። ውስጡ የያዘው ነገር ምናምን ነገር አለ። ቢቱ አልተመቸኝም፣ ብዙ ፍሎም አልተመቸኝም። ለዚህ ቪዲዮ ከአስር ስድስት ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። ወደ ቀጣይ ቪዲዮ እንሄዳለን። ቢልቦርድ ቢኖር ኖሮ አንደኛ ይሆን ነበር ብሏል። እስቲ እንሹፍለት። ቪዲዮ ኤአይ ነው የተሰራው። የራሱ ኤአይ ነው። ስለዚህ ቪዲዮ የለውም ማለት ነው። ሰላምታ ተቂናገር ተጓረ ሰፊ ተለክሰ ሆና ለፊ ወንፊት ዛሬ ነገም ሁሌ አሸናፊ ቻለውና ወደ አቂዳፊ አሪቶች በተለየ መስመር በቡራድ ሰይን ከቤላ ሰፈር ሞገዲቶ ጣቢያውም ሸገር ውድድር ቤት አንበሳ መንደር ዳሩን ይዤ ማልክ ደርደር ወደ ጉዳይ ሳልንደረደር በአንድ መንገድ ሳልሽ ከረከ ድሮስ ምን ነበር ድሮስ ምን ነበር የቢላ ልጅ ድሮስ ምን ነበር የምሳ ልጅ ቢላ ልጅ ጅግና ልጅ ድሮስ ምን ነበር ሳይ ልጅ ድሮስ ምን ነበር የምሳ ልጅ ድሮስ ምን ነበር ጅግና ልጅ ድሮስ ምን ነበር የቢላ ልጅ ድሮስ ምን ነበር ድሮስ ምን ነበር ድሮስ ምን ነበር ቀመሩብኝ እንዳረሰለሁ አዘኑብኝ ስላልተከፋ የስሜቱ ላይ ይሰማኝ ወዝያየው ሁሌ ሲጠማኝ መቱ ሲቀናኝ መቱ ሲቀናኝ ተራራው ሸንተረሩ አቀማመጥ የምንደሩ የጭፍኑ ይታወሳል ያረዳ ቤት እንዴት ይረሳል የው መተናል ተዘጋጅተን ከጥቅስ በላ ያሟልተን አርቆ ማየት አይደግተን ቅርብሰን ነውና ናግለተን የተፈራውን አጉርሰን እድራን ስስት ከላየስተን በላስማሪ ያስተቀበል ብዙ ጓዞ ቅን ይማበል የምጫና ስቲፈን ቀን ስወዛወዝ አልንቀነር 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 ስናስቆጥር ተቀባብለን ማስቆጠር ተቀባብለን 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 ብዙ ተጉዣለሁ መነሻዬን ግን ይትረሳለሁ ቀጠሩ ይዣለሁ ጥቅም ያስፈልግ ቀድሜ ይርሳለሁ ያ ጀግና ልጅ ነኝ ጃግማ ከተነሳዊ ላለማ አሁንም ያዋረማ ያቀኘ ክረምት መግቢያ ግሩም ፍሰብ በደገው አጥቢያ አለይቀኝ ብለህ ብመንቲያ መቼም አልሰጥም ካሰላንቲያ ጥቂት ነገር ትግባረ ሰፊ አለቅስ ሆን አለፊ ወንፊት ዛሬ ነገም ሁሌ አሸናፊ ቻለውና ወደ አፊዳፊ አሪብቼ በተለየ መስመር ባቡር አድሰኝ ከቤላ ሰፈር ሞገዲቶ ጣቢያውም ሸገር ትውልድቀት አንበሳ መንደር አሪብቼ በተለየ መስመር ባቡር አድሰኝ ከቤላ ሰፈር ድሮስ ምን ነበር ያገኘ ክረምት መግቢያ ፍሰብ በደገው አጥቢያ ጠይቀኝ ብለህ ብመንቲያ መቼም አልሰጥም ካሰላንቲያ ጥቂት ነገር ትግባረ ሰፊ ለፊ ወንፊት ዛሬ ነገም ሁሌ አሸናፊ ቻለውና ወደ አቂዳፊ አሪቶቼ በተለየ መስመር ባቡር አድሰኝ ከቤላ ሰፈር ሞገዲቶ ጣቢያውም ሸገር ትውልድ እድገት አንበሳ መንደር ዳሩን ይዤም አልግደረደር ወደ ጉዳይ ሳልንደረደር በአንድ መንገድ ሳልሽከረከ ድሮስ ምን ነበር ድሮስ ምን ነበር ድሮስ ምን ነበር እ
ከዚህ በፊት እንግዲህ አንድ ቪዲዮ ሰርቼለት ነበር። አፍላ ግን ይሄ ቢልቦርድን ምናምን ነገር ቢልቦርድ ቢኖር ምናምን የሚያስብል ነገር አይደለም፣ ኖርማል ነው። ብዙም እንትን አላለኝ። አሪፍ ነው ቢቱ፣ አሪፍ ነው ፍሎ፣ አሪፍ ነው። ግን ይህን ያህል የሆነ እንደዚህ እንትን ብላችሁ የምታወሩለት ዘፈን አይደለም። ለዚህ ቪዲዮ ከአስር ስድስት ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።